ሰላም ሰላም። ይሄ የምታዩት ቪዲዮ ያለፈው አመት የክርስማስ ዲኮሬሽን ነው። ይሄንንም በብዛት ፎቶዎች ናቸው፣ ምክንያቱም ከክርስማስ በኋላ ነው እቃውን ላነሳው ስል ነው በብዛት ለማስታወሻ ብዬ ያነሳሁት። እና ትንሽ ቪዲዮ ደግሞ የቀረጽኩት አለ እና አንዳንድ ነገሩ ሚስፕሌስ የሆነ ነገር ነው። እቃው በስርዓቱ ቦታው እንደተቀመጠ ያልነበረ ነው። ስለዚህ ግን እንደው ኢንጀነራል የነበረው ዲኮሬሽን ይሄንን ይመስል ነበረ ለማለት ያህል ነው ያቀረብኩት። ሜቢ ዘንድሮ ደግሞ ተመችቶኝ እንደዚህ ይህን ያህል ላላደርግ እችላለሁኝ። ስለዚህ ይሄኛው ገና ከፊት ለፊታችን ስለሆነ ክርስመስ ሜቢ የሆነ አይዲያ ልታገኙበት ትችላላችሁ ብዬ ነው። እና አንዳንድ ይህን የምታዩቸው ነገሮች አንዳንዶቹ ዲያዋይ ስላረኳቸው፣ አሁን ለምሳሌ ቅድም ያያችሁት ይሄ ሬንዲር ጠረጴዛው ላይ ነበረ፣ እንዴት እንደሰራሁት ለማሳየት ነው። ስገዛው ይሄንን ከለር ነበረ ይህ የምታዩት እና በዚህ መልኩ ነበረ ከማይክል የገዛሁት። እሱ ቢፎር ክርስመስ ነው፣ ክሊራንስ አልጠበቅኩም። ከዛ አይገኝም እንዲህ አይነት ነገሩ ወዲያውን። ይሄም መጨረሻ ላይ ነው አንዱ ነው የነበረ ያገኘሁት። በዛ ሰዓት ኩፖን ነበረ 50% ሁሌ አንድ አይተም ቀበሉ ነበር። አሁን ግን የላቸውም ከኮቪድ በኋላ ቆመዋል እሱን። እና ምንድን ያደረግኩት ነጭ ቀለም ቀባሁት። ቅድም እንዳያችሁት ያው እንጨት ከለር ነበር የሚመስለው፣ ነጭ ቀባሁት እና ከዛ ደግሞ ፍሮስት አረግኩት። ይሄ ፍሮስቲንግ ፓውደር ምንድን ነው ስኖፍሌክ ይባላል። እና እሱ ከአመዛን ኦርደር ማድረግ ይቻላል። እና ስቶር ያለው ጥሩ አይደለም፣ ቆንጆ አይደለም፣ አይዝም። ይሄ ግን በጣም ይሄ የምታዩት ቆንጆ ፍራስት የሆኑ ትሬዎች ከዛ ነው የሚሰሩት። እና ይሄ ልክ እንደዛ ነው፣ ገበያ ላይ እንደዚህ ፍራስት የሆኑ ትሪ እንደሱ ነው የሚይዘው። ቤት ውስጥ ስሰሩበት ቀላል ነው፣ በውሃ ነው። ውሃ ታርከፈክፋላችሁ፣ ይሄን ትበትኑበታለች፣ ራክ ሆኖ ነው የሚይዘው፣ አይረግፍም። እናንተ ብቻ ይሄንን ካደረጋችሁ በኋላ ደርቆ ሲያበቃ ደኔክስ ዴ በሆነ ፌስታል ውስጥ ታደርጉትና በደንብ ሼክ ማድረግ ያ እርጥበቱ ላይ ያልተቀመጠው እንዲለቅ እንዲወርድ እና ሌላ እቃ ላይ ዲኮር የምታደርጉበት ቦታ ላይ እንዳረግፍብን ማለት ነው። በተረፈ አይለቅም፣ በጣም ጠንካራ ነው። እዛው ላይ ራክ ሆኖ ነው የሚቀመጠው። እና እዚህ ጋር የምታዩቸው ነገሮች እያንዳንዱ በዲቴል አላሳያችሁም፣ ቢከዝ የለም ቪዲዮ እዚህ ላይ። ግን አይዲያው እንዲኖራችሁ ሌላ ዲአይዋይ ሰርቻለሁ፣ ከዚህ በኋላ አቀርባለሁ ትንሽዬ ዲአይዋይ፣ እነዚህ ነገሮች በሙሉ እንዴት እንደሰራኋቸው። ከዛ ኮምፕሊት የሆነ አይዲያ ታገኛላችሁ። ይሄም እንደዚሁ ከጉድ ዊል የገዛሁት እቃ ነው። ፍሮስት አድርጌው በጣም ቆንጆ ሆኗል እና ያምራል። ያን የምታዩት የበርድ ሀውስ እንደዚሁ ዝም ብሎ ቆርቆሮ ከለር ነበረ ከታርጌት ዳለር ስፓት ቦታ ላይ 3 ብር ነው የገዛሁት። እሱም አሁን ያያችሁ ትሪውን ይሆ ከጨረስኩ በኋላ እዚህ ዲኮር ያደረኩት የሆልዌይ ቴብል ላይ ነው ያደረኩት። በጣም ደስ የሚል ይሄ ደግሞ ዊንዶ አካባቢ ሬንዲሩ ካለቀለ በኋላ እና ይሄ ሶፋዬ ደግሞ ከክሪስመስ በኋላ ነው። ሶፋዬ ነጭ ነው በእንትኑ፣ ግን ያው እንግዳ ነበረ ትንሽ አንዳንድ ነገር ስለፈሰሰበት ጨርቅ አልብሼው ነው። ያው እንግዳ ማይመጣብኝም የሚል ራሳችን ስለሆነ ነው። ለዚህ ነው እዚህ ጋ ብዙም ውበቱ እንደነበረ መጀመሪያ ነበረ መቅረጽ የነበረብኝ፣ ግን ቢዚ ስለነበርኩ እንግዳ ስለነበረብኝ እና ወደዛ አልሄድኩም። የሰራው ስህተት ቢኖር እሱ ነው። እዚህ ጋ የምታዩት ደግሞ ባለፈው አመት የሰራሁትን ዲአይዋይ አንድ በጣም የወደድኩት ማለት፣ ሁሉም ቆንጆ ናቸው፣ ግን ይሄኛው ምንም ገንዘብ ያልወጣበት ጀስት ከምንም ነገር የሆነ ነገር ስሰራ ሁልጊዜ ከሰው ጋር ሼር ባረግ፣ ቢከዝ ያ ሰውም እንደዛው አፎርድ ያደርገዋል፣ ይሰራዋል። አንድ ሰው ከአስር ሰው አንድ ሰው ቢጠቀም ቆንጆ ነው። እና ይሄንን ከአልመንድ ሚልክ ባክስ የሰራሁት ነው። ባለፈው አመት 3 ሳይዝ ሰርቻለሁ፣ ረጅም፣ ሚዲየም እና አጭር አድርጌ ሰርቻለሁ። እና ይሄ አንዱን አጭሩን እዚህ ጋር እያሳየኋችሁ ነው። እና ጀስት ነጭ ቀለም ቀባሁት። ቀለሙ ሳይደርግ ቲሹ አለበስኩት። ይሄኛው ሶፍት ፔፐር ከቲጄ ማክስ የዛሬ 3-4 አመት ነው የገዛሁት። አይ ቲንክ አንዱ ፓክ 25 ይሁን 2 አይነት ሳይዝ አለ፣ 50 የሚይዝ አለ፣ 25 የሚይዝ አለ። እንግዲህ ይሄኛው አይ ቲንክ 25 የሚይዘው መሰለኝ እና እኔ አለኝ ገና እግዚአብሔር ፈቅዶ ካስቀመጠ ለረጅም ጊዜ የምጠቀምበት አለኝ፣ ግን ብፈልገው አጣሁ ከዛ በኋላ።
ና ኮሌክት አረጋሉ ቲሹ በተለይ ቲውስዴ ሞርኒንግ የሚለው ስቶር በጣም ቆንጆ ቆንጆ ቲሹ ያመጣሉ ከነሱ ጋር ይሄዳሉ አንዳንድ ጊዜ ቆንጆ የክራፍት ቃ ስላላቸው እና እገዛለሁኝ ይሄ ግን ለየት ያለ ነው በጣም ቆንጆ የሆነ ከለሩ በጣም ዲሰንት የሆነ ከለር ነው እና በጣም ነው የወደድኩት ስለዚህ ይሄኛው ባክስ ሰራበት በጣም ቆንጆ ነው የሆነው እና ከዚህ ባክስ የተሰራ አይመስልም አሁን ያለቀውን ቴብል ላይ ታዩታላችሁ በተለይ በቢግ ስክሪን ወይ በኮምፒውተር ስክሪን በምናይ ሰዎች ካለን በደንብ ነው የሚታየው ምናልባት በቴሌፎን ስክሪን ብዙ ላይ ይታይ ይችላል እና እዛ ላይ እንዴት እንደሚያምር ከዚህ የተሰራ አይመስልም ስለዚህ ለዚህ ብዬ ነው ይሄኛውን እንድታዩት ብዬ ድጋሚ ይሄንን አሁን ቪዲዮ ከማቅረቤ በፊት 3 ቀን በፊት ነው የሰራሁት ማለት ነው ስለዚህ ይሄንን ማንኛችንም ማንም ሰው የሚሰራው ነው በተለይ ከልጆቻችን ጋር ብንሰራው ደግሞ በጣም ቆንጆ ነው እና ይሄ ለዛ ብዬ ነው ይሄንን ያመጣሁት አሁን አዲስ ነገር የሰራሁት ከዚህ ቪዲዮ ጋር ያቀርበው ማለት ሌላው ግን እንደነገርኳችሁ ከክሪስማስ በኋላ ጀስ ራፍሊ ለራሴ ማስታወሻ ብዬ ነው ያነሳሁት ምክንያቱም ወደ ዩቲዩብ መጣለው የሚል ፕላን አልነበረኝም እንደዛ ቢሆን ኖሮ ከመጀመሪያው ዲኮርስ አረጋው ቃይን ሳወጣ ሁሉ ቀርጽ ነበር እና ከዛ በኋላ 2 ወር ነው 3 ወር ቆይቼ ነው ዩቲዩብ የጀመርኩት ያ በኮቪድ ምክንያት ቁጭ ስላልን ከዛ በፊትም ዲጄ ብዙ ጊዜ ጠይቀኝ ስለነበረ በቃ አሁን ወቅቱ ነው ብዬ ነው እየጀመርኩት ስለዚህ ነው አሁን ለአሁኑ ደግሞ ይሁን እንደምናየው በዩቲዩብ ቢዚ ስለሆነን ሜቢ እንደዚህ ቶሎም ለዲኮር ላላረግ እችላለሁ በሚል ነው ይሄንን ለምን እንደው አላቀርበውም በሚል ነው ያመጣሁት ያለፈውም ዲአይዋይ የሰራሁት አትሊስት ለዚህ አይዲያ ይሰጣል አንዳንድ ነገሮች እንዴት እንደሰራኋቸው ያሳያል በሚል ነው እንደገና ደግሞ በተጨማሪ ሌሎች ደግሞ እንደዚሁ ብዙ ጊዜ ለምሰራቸው ነገሮች አይዲያ እንዲሆን ሌላም ደግሞ ሰርቻለሁ ከዚህ ቪዲዮ በኋላ አቀርባለሁ በጣም አጭር የሆነ ግን በጣም ቆንጆ የሆነ በጣም ቀላል የሆነ ዲአይዋይ የሚያምር ሰርቻለሁ እንዳለፈው ተመሳሳይ ነገር እሱንም አቀርባለሁ ቢካዝ እንደዚህ አይነት ነገር ስንሰራ ለራሳችንም ጥሩ ነው ከራሳችን የመጣ ነገር ደግሞ የበለጠ እንወደዋለን እና ይሄ እንግዲህ ባጭሩ ኢቭን እዚህ ላይ ኮምፕሊትሊ አልጨርሰውም የጨረስኩትን ሳይድ ብቻ ወደ እናንተ በማዞር አሳያለሁ አሁን እንደዛ አድርጌ ከደረቀልኝ በኋላ ማለት ነው ምንድነው ማደርገው ይሄኛው የእንትን የዶኒያ ሪቭን አይነት ነገር ሲሆን የበለጠ ያሳምረዋል የበለጠ ቪንቴጅ ያስመስለዋል ለዛ ነው እንጂ የፈለግነው አይነት ሪቭን መጠቀም እንችላለን እና ያለፈው አመት የተጠቀምኩት ስላለቀብኝ ነው ግን እንደዚሁ ዶኒያነቱ አንድ አይነት ነው ያኛው ከታርጌት እንደዚሁ ዶላርስ እንትን ቦታ ላይ የገዛዋቸው ደግሞ ዳለር ስቶርም አላቸው ብዙ ጊዜ ከዛ እንደውም እኔ ባለፈው ጊዜ ወደ 4-5 ገዝቼ ነበረ ለሆነ ነገር ተጠቅሜባቸዋለሁኝ እና እሱ ስላለቀብኝ ነው ዳለር ስቶር ኤኒታይም ብትሄዱ ታገኛላችሁ ስላለቀብኝ በአጋጣሚ ይሄንን ስላገኘው ይሄኛውም ቆንጆ ሆኖ አገኘሁት ይሄን ያሰርኩበት ማለት ነው ስለዚህ እንደገና ደግሞ ይሄኛው በሌለው በአዘሩ ሳይድ ምንድነው እንደገና ክሩን ይሄ የዶንያ ክሩን አይነት ጠምጥመን እናስርበታለን ያኛው ላይ ይታያል እሱን ማሳይ እና ግን ይሄ ጀነራል እንደው አይዲያው እንዲ ነው እንዲሰጣችሁ እንዴት እንደሰራሁት ለማለት ቢከዝ በጣም ስለወደድኩት በጣም ቆንጆ ስለሆነ እና የትም ቦታ የምታስቀምጡት ነገር ነውና ዝም ብሎ እንደዚህ እንትን አይመስልም ለዚህ ነው እዚህ ጋር እዩት እንግዲህ ያለፈው አመት የሰራኋቸው እነዚህ ናቸው እና እንዳልኳችሁ በቢግ ስክሪን ሲሆን የበለጠ ታዩታላችሁ ይሄው ቲሹ ፔፐር አንድ ይሄው ከተጣለ ያነሳሁት ረጅሙ እንጨት የምታዩት ከትራሽ ቦታ ያነሳሁት እንጨት ነው በክሪስማስ ትሪ መልክ የተሰራ ግሪን የተቀባ ነበረ እና ይሄንን አርጌ እንትን አረኩት ሜሪ ክሪስማስ የሚለው ላዩ ላይ ታጋረኩ በጣም ነው የሚያምረው እሱም ልዩ ነው እና ቀድሜ ካሳየኋችሁ ይሄ አሁን ያልኩት ትንሹ ቪዲዮ የቀረጽኩት ነው ትንሹ ይኸው ቤቱ ራሱ ባይሁም እንኳ ተዝረክርኩ የሚያሳፍር ነው ግን ዲኮሬሽኑ ግን እንዴት እንደሆነ ያሳያል ያምራል
እና ግን ከመጀመሪያው ቢሆን ከምግቡ ጋራ ከክርስማስ ዳቦ ጋር ከክርስማስ ኩኪው ጋራ ሁሉም በቃ ቤቱ አሸብርቆ መጀመሪያው ቢሆን ቆንጆ ነበረ ግን አልሆነም ይሄንን ሐሳብ ስላልነበረኝ በኋላ ሳነሳው በቃ ዲኮሩ በጣም ያምር ስለነበረ እንዶ ለማስታወሻ ፎቶ ላንሳብዬ ነው እንትን ያደረኩት ኢቭን ትሪ እንኳን ሙሉ በሙሉ በቁመቱ ራሱ ብዙ አያሳይም ግን በቢግ ስክሪን ያሳያል እና ትሪ ራሱ ጥቅጥቅ ብሎ የሌለው አይነት ኦርናመንት የለም ትሪ ላይ ጀስት የሰበሰብኳቸው ከሚሲየር በርገርስ ዲጄ ማክስ ኮሄል ማይክል ላይክ ጆያን ሃቢ ላቪ በሄድኩበት ቆንጆ ቆንጆ አንዳንድ ፒክስ አላረግ አልወጣም እና በጣም ልዩ የሆኑ ኦርናመንት ነው እዚህ ውስጥ ያለው እንደገና ደግሞ ምን አደርጋለሁ ባለፈውም ጊዜ ተናግሬ ያለውን ፓርክ ሲሄድ እነዚህ ፓይኩን እሰበስባለሁ በጣም ቆንጆ ትላልቅም ትንንሽም በየሳይዙ ሰበስብና አጥቤ ቀለም ነጭ ቀለም ፍሮስት አደርገዋለሁ ከዛ በኋላ ሶስቱን ሁለቱን እያሰርኩኝ እንደዚህ ትሬ ውስጥ ስግስግ አደርግበታለሁ በጣም ነው የሚያሳምረው በተለይ ፍሮስት ከሆነ ትሪ ከማንኛውም በግሪንም ትሪ በጣም ያምራል ከዚህ በፊት እኔ ግሪን ትሪ ነበረኝ ነጭ ትሪ ነበረኝ ጎልድ ትሪ ነበረኝ በየጊዜው ቀይራቸዋለሁ እኛ አንዱን ሁለት ሶስት አመት ከተጠቀምኩ በኋላ ሌላ ቀይራለሁ ግን ይሄ ግን ለረጅም አመት ፍሮስት የሚያልቅ ፋሽን አይደለም ፍሮስት ትሪ በጣም ነው የምወደው ይሄኛው ቲንክ ሶስተኛ አመቴ ነው ስጠቀምበት ፍሮስት ትሪ በጣም ነው የምወደው እና ልዩ የሆነ ዘንድሮ ደግሞ ሌላ ደግሞ ሻፕ ውዝ ሚ የሚል አንድ እንትን አቀርባለሁ ልዩ የሆነ ሰፈራችን አዲሱ ስቶር ተከፍቶ ኦ ማይ ጋድ ያላቸው ትሪ ልነግራቸው አልችልም ስለዚህ በዚህ መልክ ነበር እንግዲህ ያለፈው አመት ያሳለፍኩት እንደነገርኳችሁ ከተዝረከረከ ለካለቀ በኋላ የቀረጽኩት ነው ይሄንንም ራግ ወዲያኛው አመት አፍተር ክርስማስ ከቲጄ ማክስ የገዛሁት ነው ስቶኪንጎቹም ወዲያኛው ማለት ነው አፍተር ክርስማስ የገዛሁት እንትን ስቶኪንግ ነው በጣም ልዩ ነው ስጠብቅ ወደ ኔክስት ዴይ ብቻ አይኔን አስቼ ነው ሄጄ ያገኘሁት ቢካዝ እንደማይቀመጥ አውቃለሁኝ እና ደግሞ ዴይ ቢፎር ይሄድና ይሄ ነገር ለነገ ማልቅ ከሆነ የሚያልቅ ከሆነ ግን ይዛልታ ገጸዋለሁ እና በዚህ መልኩ ነው ያለቀው እንግዲህ ኢንጆይ እንዳረጋችሁ እርግጠኛ ነኝ መልካም በዓል መልካም አመት ይሁንልን ለሁላችንም ለሀገራችን ሰላም እናመሰግናችኋለሁ ስላያችሁት ባይ